بسم الله وولد ومنفس قدوس أهدو أملاك آمين. يتكبروا أباتاتشن لك كهنات ممير لا يكون يزب يتكرسيان وانا استداداري يتكبراتشو كاروكم كاكاربم በእግዚአብሔር ፈቃድና ቸርነት የእግዚአብሔር ልጆች ምእመናን እንደምን አደራችሁ? እንደምን ከረማችሁ? እንኳን አደረሳችሁ። እስቲ አመስግኑ እግዚአብሔር። አንዱ ለሁሉ ሞተ። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ የምታገኙት ኃይለ ቃል ቅዱስ ጳውሎስ አንዱ ለሁሉ ሞተ ዘር የለው ቋንቋ የለው ድንበር የለው ወሰን የለው አንዱ ለሁሉ ሞተ ለፍጥረት ሁሉ ደስ ይበላል ክብር ለመድኃኒዓለም ለአዳም ልጆች ሁሉ የአዳም ልጆች ብዙ ተባዙ ምድርን ሙሏት እግዚአብሔር ምድርን ለሞሏት ሁሉ ሩ መድኃኒዓለም ለሁሉ ሞተ ደስ ይበላችሁ ክብር ለመድኃኒዓለም ለሁሉ ሞተ ለምን ሞተ ጥያቄ ለምን ሞተ ስለ አራት ነገሮች ሞተ የመጀመሪያው ለይቅርታ ሞተ ደስ ይበላችሁ ክብር ለመድኃኒዓለም ክርስትናው የተገኘው በይቅርታ ነው። ክርስትናው የተገኘው በምህረት ነው። ክርስትናው የተመሰረተው መድኃኒዓለም ክርስቶስ ይቅር ስላለን ነው ደስ ይበላችሁ ክብር ለመድኃኒዓለም። ክርስቲያን ነን የምትሉ ሁሉ ይሄን ተጠቀሙበት። የማርቆስ ወንጌል ምዕራፍ 1 ቁጥር 25 የሰዎችን በደልና ኃጢአት ይቅር ብትሉ የሰማይ አባታችሁ መድኃኒዓለም ክርስቶስ ኃጢአታችሁን ይቅር ይላችኋል ክብር ለመድኃኒዓለም። ወገኖቼ ክርስቲያን ማለት ይቅር ባይ ነው። ክርስትናው እምነቱ የተመሰረተው መድኃኒዓለም ክርስቶስ የመሰረተው እኛ የበደሉን በደል እኛ ያጠፋነውን ጥፋት እኛ ያሻርነውን ህግ ስለመተላለፋችን ቆሰለ ብሏል። ስለመተላለፋችን ተሰቃየ ነው የሚለው። ስለመተላለፋችን ያንን የመተላለፍ በደልና ኃጢአት ይቅር ብሎ መድኃኒዓለም ሞተ። ክብር ለመድኃኒዓለም። ከሞት ወደደ። እናቶች፣ አባቶች፣ እህቶች፣ ወንድሞች በራሳችሁ ላይ መርዝን አትዋጧት። ያችን ክፉ መርዝ ትፏል። ወገኖች ክፉ መርዝ ናት። ቂም በቀል ማለት ክፉ መርዝ ማለት ነው። ቂም በቀል ክፉ መርዝ ነው። የጥፋት መርዝ ነው። ክፉ ነው። እንደ እባብ ልባሞች ሁኑ። እባብ መርዙን ከድንጋይ ላይ ያስቀምጣል። ከዛ መቶ ውሃውን ይጠጣል። ራሱን እንዳያጠፋ ቂም ያለባችሁ ሰዎች ሁሉ ራሳቸውን እንዳታጠፉ በምህረት ክርስትናው ተመስርቷል። በምህረት ተገኝተናል። በምህረት ተሰብስበናል። በምህረት ቤተ ክርስቲያን አግኝተናል። ደስ ይበላችሁ ክብር ለመድኃኒዓለም። ስለዚህ የመጀመሪያው አንደኛው ለይቅርታ አዎ ሞተ የሚለን መጽሐፍ ቅዱስ ወንጌል ነው የሚነግረው። ሁለተኛው የታችን መድኃኒታችን ኢየሱስ ክርስቶስ ሸሩ መድኃኒዓለም ሁለተኛ የሞተበት ምክንያት የእዳ ደብዳቤያችንን ለመደምሰስ ሞተ። ደስ ይበላችሁ ክብር ለመድኃኒዓለም። የእዳ ደብዳቤያችንን ለመደምሰስ ሞተ። አዳም ግብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ተብሎ የተፈረመ የእዳ ደብዳቤ አለ። ያ የእዳ ደብዳቤ በሶስት ቦታ ነው የተቀበረው። አንዱ በዮርዳኖስ
አንዱ በሲኦል አንዱ በከርሰ መቃብር ነው። ጌታችን በዮርዳኖስ ሲጠመቅ በዮርዳኖስ ያለውን በከርሰ መቃብር ሲቀበር በከርሰ መቃብር ያለውን በሲኦል የነበረውን በሲኦል ወርዶ እዳ ደብዳቤያችንን ደምስሶ በእዳ ታስረው ተይዘው በሲኦል ውስጥ ሲሰቃዩ የነበሩት ሁላችንም አባቶቻችን እስከ ልጆቻቸው ጥርቅ አድርጎ አወጣ። ክብር ለመድኃኒዓለም። ሲኦል ባዶዋን እስክትቀር ድረስ ሲኦል ባዶዋን አፏን ከፍታ እስክትቀር ድረስ በሲኦል የነበሩትን ጥርቅ አድርጎ አወጣ መድኃኒዓለም ክርስቶስ። ክብር ለመድኃኒዓለም። የእዳው ደብዳቤ ተቀደደ። የእዳው ደብዳቤ ተሻረ። የእዳው ደብዳቤ በመድኃኒዓለም ሞት በመድኃኒዓለም ጥምቀት አዎ ተሽሯል። ደስ ይበላችሁ። ክብር ለመድኃኒዓለም። እስከ መቃብር የወረደው ለዚህ አዎ እስከ መቃብር ድረስ የወረደው ለዚህ ነው። የመቃብር ድንጋይ የተገጠመበት የድንጋይ የታተመበት ለዚህ ነው። የእዳ ደብዳቤያችንን ለመሻር ሞተ። ደስ ይበላችሁ። ክብር ለመድኃኒዓለም። ሶስተኛ ለምን ሞተ? ለፍቅር ሞተ። ፍቅር ሰሃቦ ለወልድ ኃያል መንበሩ አብጾ እስከ ለሞት ኢየሱስ ክርስቶስን ከሰማየ ሰማያት የሳበው ወደዚህ ዓለም ያመጣው የሰው ፍቅር ነው ይላል። ደስ ይበላችሁ። ክብር ለመድኃኒዓለም። እስከ ሞት ድረስ የጸና ፍቅር አላችሁ? እስቲ ራሳችሁን ጠይቁ። የሰው ጉድ በሃያ የራስ ጉድ በጉያ የሚባል ነገር አለ። በሌላ ሰዎች ላይ ጣታችንን እንቀስራለን። ወደ ራሳችን ደግሞ ሶስቱ ጣቶች ያመለክታሉ። ፍቅር ትርጉሙ እንዲህ ነው። ፍ ማለት ፍጹም ሁን ማለት ነው። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ አምላክህን እግዚአብሔርን ውደደው ይላል። ደስ ሲበላችሁ። ክብር ለመድኃኒዓለም። አምላክህን እግዚአብሔር ፍ ማለት ፍጹም ሁን ማለት ነው። ቅ ማለት ደግሞ ቅዱሱን ማለት ነው። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ሙሴ በእግዚአብሔር ፍቅር ልቡ ተነካ ይላል። ክብር ለሱ ይሁን። ባካችሁ እግዚአብሔር አመስግኑ። ፍቅራችሁ ምን ያህል ይሆን? አዎ ፍቅራችሁ አዎ አዎ እንደ ግብዞች አይሆን ይላል። የግብዝነት ፍቅር አያስፈልግም። እውነተኛ ፍቅር ኤልያስ አምላኬ ፈጣሪ እኔ ልከብርበት እኔ ልነግስበት አይደለም፣ እኔ ልመሰገንበት አይደለም። እግዚአብሔር ሆይ አንተ ትከብር ዘንድ ትመሰገን ዘንድ አዎ ሰማይን ዝጋ አለው ኤልያስ። አቤት የእግዚአብሔር ፍቅር እኮ አዎ በኤልያስ ትእዛዝ 3 ዓመት ከ6 ወር ሰማይ ጎበ። ክብር ለመድኃኒዓለም። አዎ ወደሮች ፍቅር አዎ ሁለት አይነት ፍቅር አለ። አጋቤና ፍሌያ የሚባል ፍቅር አለ። አጋቤ የሚባለው ለእግዚአብሔር የሚሰጥ ፍቅር ብቻ ነው። እሱ ደግሞ ሐሴት ይባላል። ሐሴት ማለት ከልብ የሚወጣ ነው፣ ከውስጥ የሚወጣ ነው፣ የሚፈነቅል ነው። ደስታ ማለት ደግሞ ጊዜያዊ ደስታ። ሰዎች እኮ ሰውንም ገለው ደም አፍስሰው ደስ የሚላቸዋል። ዘናዊ ሆነው ደስ የሚላቸዋል። ሰካራም ሆነው ደስ የሚላቸዋል። ግብረ ሰዶማውያን ሆነው ሴት ለሴት ወንድ ለወንድ ተጋብተውም ደስ የሚላቸው ፍሌያ የተባለው ፍቅር፣ ወንድ ለወንድ መጋባት፣ ሴት ለሴት መጋባት፣ አበድኩልሽ ሞትኩልሽ
مال زمن عوي فكر راق وتمهد او اغزابير يرسو كوستو حسيت يلي لاكو اندي لا يلو قسون جله يمدحن يالله مناتن يال نفسي جيتاين املاكن مدحانيتين تاكبروا الله دسي بلاش كبل مدحانيتين نفسيكم يوست حسيت امين بالو هي استي فكرهن لمدحن يالله مزد لناتي سكا لدينجل ماريا يجيتاين ونبيتي متعاتن انت يولي لنجل مليس دمزان سميس دمزان سما وقامي يدينجل ماريا يانجز يسأكاي مرابا فكر ماريا ملو يادرك سأكا ملو يادرك او لفكر موتا عبيت ينجا جيتا ينجا جيتا اوداك شوالو عكبرات شوالو لن انت موت الله شوالو او بروحان سنجل مرافع سرامس قطر عصر جمراكو بتودوني سال ارسل ساكو تفاكرو ارسل ساكو تفاكرو بتودوني تزايم بتبكو بز سوغلو يوك اشوال فكر بينوراك سلام بينوراك مرقاقات بينوراك يمدهاني على الفكر انجي تاينتي هو يدنجل ماريان فكر انجي تاينتي هو استيل باكون تايقون بأونتنا من وجهه بأونتنا وجهه إنيا بأونتنا وجهه الله بلنسي الناسه وقالي مستهنية الله بالشينية الله لجوكينية الله بتكسانية الله حيوانوكية الله هلونا قدال هنا جيزياوي دستة على سعد بده نقع عمروهن عطا من الله او اياه الرحمة تير وقالي كفوسنا يا سعد بدان حكات يا سعد بدان كفونا قر لنسا عابة قام وقامي سن مملس سن السلسطنو نسا امن ديو سلسل لفكر موتا اين فكر يمي كفر ويفلقا اين فكر يمي ركبا ويفلقا بز فكر او كرستنا معلك مهون معلك مهون ما اسمه السايب نتايله بفكر كفره عرفتن يونا يمي كرشو በዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ የኛ ጌታ ቸሩ መድኃኒዓለም ስጋውን ለመቁረስ ደሙን ለማፍሰስ ሞተ ደስ ማለት ክብር ለመድኃኒዓለም አባህራ ያቆስ እንዲያል ማርያም ሆይ እንወድሻለን ከፍ ከፍ እናደርግሻለን የሚበላውንና የሚጠጣውን መድኃኔ ዓለም ክርስቶስን አስገኝተሽልናልና የሚበላው የሚጠጣው ሕይወት የሆነውን አስገኝተሽልናል ስንቶቻችሁ በላችሁት ስንቶቻችሁ ጠጣችሁት ስንቶቻችሁ ይህንን ምግብ ተጠቀማችሁበት ዮሐንስ እንዲያለ ነቁ ስሩ እንደ ለፊደል ሆኗል ደምና ውሃ ፈሰሳለ ክብር ለመድኃኒዓለም ይሁን ዮሐንስ 19:34 አንዩ ስጋው ተቆርሷል ደሙ ፈሷል ሕይወቱን ሰጥቷል ደስ ይበላችሁ ክብር ለመድኃኒዓለም ይሁን ይህን ለመስጠት መድኃኔ ዓለም ሞተ ስንቶቻችን በልተን ስንቶቻችን ጠጥተን በሕይወት ለመኖር ወስነናል በሕይወት ለመኖር ይህ ምግብ አያስምም ይህ ምግብ አያስጠማም የሕይወት እንጀራ እኔ ነኝ ከዚህ እንጀራ የሚበላ ለዘላለም አይራብም አይጠማም አትጠሙ ለዘላለም ራዋንስ 7:13 እነዚ ጻዳ ነጭንም ሰረበሱ ከወዴት መጡ እነማናቸውስ እንደዚህ የሚያስደንቁ ነጭ ለበሱ የሚያምሩ ተዋሉ ብራን የለበሱ እነማናቸው ነዚህማ ያ መልአክ እነዚህማ ከታላቁ መከራ በበጉ ደም ልብሳቸውን አብጠው መጡ ናቸው ደስ ይላል ከመለመለ በበጉ በቀራኒው በግ የታጠባችሁ
يكرانيون بجي بالله بكرانيون بغوت عردوان نسوهو بك يسحاق بزات رارا لا يتسوطان جيت هاي يسوس كرسوس لمو بكرانيون تسوطان مدهاني عالم مالك مدهانيت مالك يلو قصون جيل هلو تاثر او مدهانيت السو كرسوس تولو الله جوان مدهاني عالم مالك مدهانيت مالك حاجاتن يمي فاوس حاجاتن يمي عدين حاجاتن يمي عكم عمرون يمي استكاكد هيوتن يمي اسقزا لمن قست سمعت يمي عبقا يهوت مقبنا ومدهاني عالم نسي بلا شكو الله مدهاني يهوت مقب يهوت مقب حاجاتي دمسسا سقاي كدسا نفسي عدنا يفكر يا درباتو نسعي درباتو بالك نسجا مستم كبالشكا بالي للاكو مستي للاكو راساكو نقستاكو نسعقو تاكو اسكتاكو بطيار اسكتو وصنو الراس وين مولت يوناكو بكاكو لمن وين وصناكو يجيتان سجانا دنبال تاكونو يلي عاليتا يلي نجل مريم يسوس كرسوس مدهاني عالم بروين تأتيني كون يالو ليلا كويل يهن بروين تأتيني كوي يميل يالو هنا بروين تأتيني ملو إرعاسون ستوى لسي ملاك كم الله مدهاني عالم سيقاون دلتان جمون تأتتان يزل عالم يوتن دل نورس ياملاك عجم كردوس فكاربي هوني እንግዲህ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው የዓለም ባንክ መርሶ ህይወት መድኃኔዓለምና ቅድስት ድንግል ማርያም ቤተክርስቲያን ነው ያለነው ደስ ይበላችሁ ክብር ለመድኃኔዓለም ነው ስለዚህ እናቶቼ አባቶቼ እህቶቼና ወንድሞቼ ገና አምስቷል ያስቆጠረ ቤተ ክርስቲያን ገና ምንም ነገር የሌለው ቦታው ብቻ ተሰጥቷል ቆርቆሮ በቆርቆሮ በዝት በዝ በመታየት አይነት መልክ የተቀረጸ ስለሆነ መላው ዓለም ሆናችሁ የማማ ሚዲያ ላይ የሚተላለፈው የምትከታተሉ ሁሉ ይሄንን የባንክ ቁጥር ይዛችሁ ይቺን ቤተ ክርስቲያን ባስቸኳይ ገንዘብ ከሆነ ማተሪያ ሆነ የሚያስፈልጋቸውን ምን እንርዳችሁ ብላችሁ እንድጠይቋቸው ፈልጋለሁና በመርሶ ህይወት መድኃኔዓለም ቤተ ክርስቲያን ብላችሁ የአባይ ባንክ ቁጥር 1801111063 0915 ነው እደግመዋለሁ 1801111063 0915 በዚህ በአባይ ባንክ በዚህ ቁጥር ሁላችሁን እጃችሁን አው እጃችሁን በመዘርጋት አሻራችሁን እንድታሳርፉ የቤተ ክርስቲያናችን መልእክት ነው የተዋህዶ ልጆች ይሄን ሰምታችሁ ይሄን አይታችሁ አዲስ ቦታ ላይ አዲስ ህይወት ይዛችሁ በዚህ ቦታ እንድትገኙ ደራ መልእክቴ ነው ወልደ ሚካኤል 30 ሺህ ክብር ሊቀት ጉሃን መምህር ገብረ መስቀል ኃይለ መስቀል በቀራኒው አደባባይ ላይ ትግስትን ከትግስት በላይ ሰጥቶ ዓለምን ያዳነው ኢየሱስ ክርስቶስን ከፊታችን ከእናቱ ጋር ይዘን ስለሆነ ድካማችንም ሰዓታችን ጎስ ለሚወሰን ይህን ያህል የሚያጫንቅ ነገር አይደለም። ስለዚህ ፀሐይ መታችው ሰዓታችሁን ወስደንባችሁ መቀመጫ ወንበር አታችሁ እኛ ሰዓታችሁን ተጠቅመን የሚያልጅ ልስራባከንባችሁ
በቤተ ክርስቲያኑ ስም እንዳላሽነት ነው ከታተይ ይቻለይ ከታይ ተቀበለኝ አምላካችን ሆይ ሰዓታችን ባርከ ቀድሰ ሰጠን እናመሰግናለን አባታችን ሆይ እናመሰግናለን